ከፌዴራል የሚበጀተው የትግራይ በጀት ከተቋረጠ ችግሩን የበለጠ ያወሳስበዋል ሲል የኢንተርናሽናል ክራይሲስ ግሩፕ ተንታኝ ገለጸ። ተንታኙ ሀገሪቷን ከችግር ለመታደግ ከተፈለገ ሁሉንም ፓርቲዎች ያሳተፈ ውይይት መደረግ አለበት ብሏል። ማዲ ሀይሌ ትግራይ የ2012 ስድስተኛው ክልላዊ ምርጫ መካሄዷ የሚታወስ ሲሆን ምርጫው ለመዘገብና ለመታዘብ በርካታ ከሀገር ውስጥና ከሀገር ውጭ የተለያዩ ጋዜጠኞችና ታዛቢዎች መገኘታቸው ይታወቃል። ይሁን እንጂ በህገወጡ የአብይ ቡድን ምርጫው እንዳይዘግቡና እንዳይታዘቡ የውጭ ዜጎች ጭምር በቦሌ አየር ማረፊያ መታገዳቸው ይታወሳል። ከታገዱት መካከል የኢንተርናሽናል ክራይሲስ ግሩፕ ተንታኝ የሆነው ዊሊያም ዳቢሰን ይገኝበት ነበር። በአሁኑ ሰዓት ተንታኙ ዊሊያም ወደ ትግራይ ክልል የመጣበት ዋነኛ ዓላማ ሲገልጽ ከትግራይ መንግስት በመነጋገር ያለውን አቋም በመረዳት ከህገወጥ ቡድኑ ያላቸውን ልዩነት በጥልቀት በመመርመር ሰላማዊ መፍትሄ ለማበጀት መሆኑ ይገልጻል። በትግራይ መንግስትና በህገወጥ ቡድኑ የሚታየው ልዩነት አደገኛ መሆኑን የገለጸው የኢንተርናሽናል ክራይሲስ ግሩፕ ተንታኙ ዊሊያም ከፌዴራል የሚበጀተው የትግራይ በጀት ከተቋረጠም ችግሩ ያባብሰዋል። ምክንያቱም የትግራይ መንግስት በጀት ከተቋረጠ ለክልሉ እንደ ጦርነት ትንኮሳና ከፌዴሬሽኑ እንደ መግፋት እናየዋለን ስለተባለ ነገሩ በጣም አስጊ ይሆናል በማለትም ይገልጸዋል። በኢትዮጵያ ያሉ ሁሉም የፖለቲካ ፓርቲዎች መወያየት ይፈልጋሉ ብዬ አስባለሁ ያለው ዊሊያም፣ ችግሩ ግን ምን አይነት ድርድር ማድረግ እንዳለባቸው፣ ቅድመ ሁኔታዎቹ ምን መሆን እንዳለባቸው የተለያየ አመለካከት ነው ያላቸው። ይህም ፖለቲካ ፓርቲዎቹ ወደ መድረክ ወጥተው ውይይት እንዳያደርጉ እክል ይሆናል ብለዋል። በትግራይ ክልል በነበረው ቆይታ ሲያስረዳ የትግራይ ክልል መንግስት ወደ መሰል ድርድር ሊገባ የሚችለው ጠንከር ያሉ ቅድመ ሁኔታ ሲጠበቁ ነው ያለው ተንታኙ፣ የትግራይ መንግስት ሁሉም በኢትዮጵያ የሚገኙ የፖለቲካ ፓርቲ ያሳተፈ መድረክ እንዲኖርና ሸንጎ ተመስርቶ ምርጫውን የሚመራ የባላደራ መንግስት ይቋቋም የሚል አቋም አላቸው። ይሁን እንጂ የአብይ ቡድን ይህን ቅድመ ሁኔታ የሚቀበል አይመስለኝም ሲልም ሀሳቡ ይገልጻል። በመጨረሻም ለሀገሪቷ ደህንነት ሲባል ይላል ተንታኙ ዊሊያም፣ ግንኙነታቸው ቢሻክርም ሁለቱም ወገኖች ወደ ጠረጴዛ ዙሪያ መጥተው የሚወያይበት መንገድ ማግኘት አለባቸው። ይህ ካልሆነ ለሀገሪቷ ቀውስ ያስከትላል ሲልም ተናግረዋል።